ሰላም ተመልካቾቻችን፣ ከአማራ ቴሌቪዥን አንድ ዝግጅት ይዘንላችሁ ቀርበናል። ዝግጅታችን በምርጫ ወቅት ላይ ነው ያለ ነው እና በምርጫ ወቅት ከሚከሰቱ ከውጤት ጉዳዮች ጋር በተያያዘ ቀውሶች እንዳይከሰቱ ከድህረ ምርጫ በኋላ ያለውን ቀውስ ለመቀነስ ፓርቲዎችና ሌሎችም የሚመለከታቸው ባለድርሻ ተቋማት ምን ይጠበቅባቸዋል የሚለውን እያነሳን ቆይታ እናደርጋለን። እስከ ዝግጅታችን ፍጻሜ ድረስ ቆይታችሁን ከኛ ጋር አድርጉ። ዘመኑ ታደለ ነኝ። በቆይታችን በምናነሳቸው ሀሳቦች ላይ ሀሳባቸውን እያጋሩን ቆይታ እንዲያደርጉ ፓርቲዎችን ስቱዲዮ ጋብዘናል። የተለያዩ ፓርቲዎችን አራት ፓርቲዎችን ነው ለዛሬ ዝግጅታችን ስቱዲዮ ጋብዘናቸው የነበረው፣ የአማራ ብሔራዊ ንቅናቄ አብን፣ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማና የመላው ኢትዮጵያ አንድነት ድርጅት መኢአድ፣ እንደዚሁም ብልጽግና ፓርቲን ጋብዘን ነበረ። ነገር ግን የብልጽግና ፓርቲ በተለያዩ ምክንያቶች ሊገኙልን አልቻሉም። ስለዚህ ሶስቱ ፓርቲዎች ስቱዲዮችን ተገኝተዋል። ከእነሱ ጋር ሀሳቦችን እየተለዋወጥን ቆይታ እናደርጋለን። አብራችሁን ሁኑ። በድጋሚ ጥሪያችንን አክብራችሁ ስለመጣችሁ እንግዶቻችን እናመሰግናለን። እንኳን ደህና መጣችሁ። በቆይታችን ሀሳባቸውን የሚሰጡን አቶ ጣሂር መሀመድ የአማራ ብሔራዊ ንቅናቄ አብን የህዝብ ግንኙነት ኃላፊ ናቸው። እንደዚሁም ዶክተር ጫኔ ከበደ ደግሞ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ምክትል ሊቀመንበር ናቸው። አቶ ማሙሸት አማረ እንደዚሁ ከመኢአድ የፓርቲው ሊቀመንበር ናቸው። ስለመጣችሁ በድጋሚ እናመሰግናለን። እንግዲህ ሀሳባችን ዶክተር ጫኔ እንጀምርና እንደው ከአሁን በፊት በነበሩ ለአምስት ያህል ጊዜ ሀገሪቱ ብሔራዊ ምርጫዎችን አካሂዳለች እና በእነዚህ ምርጫዎች ሂደት ውስጥ በተለይ ከውጤት ጋር በተያያዘ የቅቡልነት ያለው ውጤት ካለመሆኑ ጋር በተያያዘ ሀሳቦች ይነሳሉ እና ከአሁን በፊት የነበሩን የምርጫ ሂደቶች ከውጤት ጋር በተያያዘ የነበሩ ነገሮችን እናንሳ። እስኪ ዶክተር ከእርስዎ እንጀምር። ከመጀመሪያው ምርጫ በስተቀር ሁሉንም ምርጫዎች ተሳትፌባቸዋለሁ እና ታሪካቸውን በሙሉ አውቃለሁ። ከዚህ በፊት የነበሩ አጠቃላይ የምርጫ ሂደቶች በሕግ ማዕቀፍ ውስጥ የተካተቱ ቢመስሉም ውስጣቸው ግን በጣም ከፍተኛ ችግር የነበረበት፣ ለአሰራር የማያመች የካድሬ ጋጋታና እንደዚሁም ሽኩቻ ነው ስናይ የቆየ ነው። ያም ሆኖ ከትግል መስመር ባለመውጣት በሶስተኛው ሀገር አቀፍ ምርጫ ወቅት በ1997 ዓመተ ምህረት በተደረገው ከዛ በፊት የነበሩ ህጎች በተወሰነም ደረጃ ቢሆን ሊያሰሩ የሚችሉ የህግ ማዕቀፎች ነበሩበትና ዲሞክራሲው ትንሽ ለቀቅ ያለ ነው የነበረው። በዚህ ሂደት በነጻነት ከቦታ ቦታ ተንቀሳቅሰን አባላትን አግኝተን ቅስቀሳ አድርገን የምረጡኝ ቅስቀሳ ፈጽመን ወደ ምርጫ የገባንበት ወቅቶች ናቸው። የመጀመሪያዎቹ ሶስት ምርጫዎች ማለት ይቻላል። ከሶስተኛው ሀገራዊ ምርጫ በፊት የነበሩት ሁለቱ የፖለቲካ ድርጅቶች በጣም ጠንካራ ያልነበሩና በስፋት ወደ ፓርቲ ወይም ወደ ድርጅትነት የተቀየረ ብዙም ፓርቲ አልነበረምና ይህን ያህል የመጠላለፉ፣ የመሳሳቡ፣ የመጓተቱ አንዱ አንዱን ጠልፎ ለመጣል የሚደረገው ጥረት ብዙም ጠንካራ አልነበረም እና የመደማመጥ እንትኖቹ ሰፊ ነው የነበሩት። በወቅቱ የነበሩ የፖለቲካ ፓርቲ አመራሮችም ጠንካራ ስብዕና የነበራቸውና የአጠቃላይ ሀገራዊ ፋይዳ ያለው የፖለቲካ ስርዓት ለመመስረት ጥረት ያደርጉ የነበሩ በመሆናቸው ኢትዮጵያዊነታቸው ጎልቶ ነበር የሚታየው። ከዚህ አንጻር መመካከሩ ምኑ ስለነበር ፓርቲዎቹም እየጠነከሩ የሄዱበት ወቅት ነው የነበረው እና ሶስተኛው ሀገር አቀፍ ምርጫ ላይ ዲሞክራሲው በዛ መንገድ ለቀቅ ያለ የነበረ በመሆኑ አጠቃላይ የፖለቲካ ምህዳሩ ጥሩ ስሜት ፈጥሮ ነበር። በእኛ እምነት ምርጫ ከተባለ በእውቀት ላይ የተመሰረተ ዜጎች የሚፈልጉትን ሰው መምረጥ የሚችሉበት እና የሚፈልጉት ፓርቲ ያስተዳድረኛል ብሎ የሚያምኑበትን መርህ እና ፕሮግራም ለይተው እውቀት ጨብጠው የሚመርጡበት መሆን እንዳለበት ስለምናምን በሶስተኛው ሀገር አቀፍ ምርጫ ላይ ይህንን ትኩረት ሰጠን ሰርተን ስለነበር
አሸናፊ የሆነ ድምጽ አግኝተን እንደነበር ይታወቃል። ከዛ በኋላ ግን አምስተኛው ሀገራዊ ምርጫ 2007 ላይ የተደረገው ሀገራዊ ምርጫ ነው። የ2007ቱ ሀገራዊ ምርጫ ፍጹም አምባገነናዊ ስርዓት ያየንበት፣ የአውራ ፓርቲ ስርዓት የተተከለበት እና ከምንም በላይ የፖለቲካ ፓርቲዎች ተሳትፎ በኔጌቲቭ እንዲታይ ያደረገበት ወይም አሉታዊ መስመር ውስጥ ገብተው ራሳቸውን እስከ መበተን ራሳቸውን እስከ መሸሸግ የደረሱበት ብዙ የፖለቲካ እንቅስቃሴዎችን ያየንበት ሂደት ነው ያለው። አቶ ማሙሸትም ከዚሁ ጋር በተያያዘ የእርስዎን ምልከታ በተለይ የነበሩ ምርጫዎች ላይ ያነሱልናል። ከ1997 በፊት የነበሩት ሁለቱ ምርጫዎች ያው ምንም ተቋማት በሌለበት ነገር ግን በስሜት ያው ምርጫ እናደርጋለን በሚል የተካሄደ እንደሆነ ሁላችንም የምናውቀው ነው። እነዚያን ሁለት ምርጫዎች ያልተሳተፍኩባቸው እስር ቤት ነበርኩ። እንግዲህ ምርጫ ተደርጓል ብለን ስናስብ የሚታወሰን በምርጫ ሂደት ውስጥ በታሪክ ተመዝግቦ የሚቀመጠው 1997 ነው። የ1997 ምርጫ መንግስት ምንም አያመጡም በሚል ህዝቡ የኔ ነው በሚል በግብታዊነት የገባበት እንደነበረ እናስታውሳለን። ለዚያም ነው የኢትዮጵያ ህዝብ ከእንግዲህ ወዲያ ያለ ነጻነት አልኖርም በሚል ቅድም ዶክተር ጫኔ የጠቀሳቸው አራት ፓርቲዎች በጋራ ሆነን ቅንጅት ፈጥረን ስንንቀሳቀስ በሀሳብ የበላይነት፣ በህዝብ ተቀባይነት፣ በአደረጃጀት፣ በሰው ኃይል ብቃት እንዲሁም ህዝቡ በሚያደርገው ትልቅ አስተዋጽኦ ህዝቡ ያሸነፈበት ጊዜ እንደነበረ የምናስታውሰው ነው። ይሄ እንግዲህ ምርጫ ሲባል እሱ ነው የሚመጣው በኢትዮጵያ ውስጥ። መልካም፣ ወደ አቶ ጣሄር ልምጣና እዚሁ ላይ ሀሳብ ካለዎት ይጨምራሉ። ከዚሁ ጋር በተያያዘ እንግዲህ ዘንድሮ የምናካሄደው 2013 ላይ ስድስተኛው ሀገራዊ ምርጫም ከእነዚህ ምርጫዎች ምን ትምህርት መውሰድ አለበት የሚለውን አብረው አያይዘው ያነሱልኛል። የምርጫ ፖለቲካ ለአዲስ ሀገር የዲሞክራሲ ልምምድ በጣም ወሳኝነት ያለው አንድ ሂደት ነው። ያን ሂደት ባጭሩ እንዲቀጭ ካደረጉት ትልቅ የታሪክ አጋጣሚዎች አንዱ የ1997ቱን ይሄ ፖስት ኢሌክሽን እንግዲህ ፕሮሰሱን ሂዶ ክርክሩም ተደርጎ ምርጫም ተደርጎ ፖስት ኢሌክሽን ላይ ያለውን ውጤት ያለመቀበል አዝማሚያ ነው ወይም ውሳኔ ነው በመንግስት በኩል ያንን ሁሉ እልቂት እና ሀገሪቱንም ወደ ኋላ የሚጎትት ለብዙዎቹ መሰደድ መገደል ምክንያት የሆነ እንዲሁም ምርጫ ዲሞክራሲን ማምጣት ሲገባው ምርጫ እንዲሁም ለዜጎች እልቂት ምክንያቱ ነው መጣና ያ በኢትዮጵያ ሕዝብ ላይ የፈጠረው ትራውማቲክ ዲስኦርደር ራሱ ቀላል አይደለም። ምርጫን ሲያስብ የአዲስ አበባ ሕዝብ ምርጫን ሲያስብ መላው ኢትዮጵያ ሕዝብ እንደዚህ አይነት ነገር ኮንሲኩዌንስ ይዞ እንዳይመጣም ጭምር በመስጋት ጭምር ነው ኢትዮጵያ ሕዝብ የሚቀበለው። ከዚያ በኋላ እንደተባለው በምርጫ ሰበብ ልጆቻችን ከሚሞቱ እንደዚሁ እንደፈለጉ ያድርጉት አይነት ነገር ተብሎ የተተወ ሕዝቡ ግን ትግሉን በውስጥ ማጠናከር ያለበት እያጠናከር የመጣበት ሂደት ነው። ያ የወለደው ሂደት ዝሮ ዝሮ ያን ሪጅም ኢህአዴግን እንደ ኢህአዴግ ከ2010 በኋላ እንደተባለው ላይ ያስቀጥሎ ችሏል። ያነ ባህል፣ ያነ የዲሞክራሲ ልምምድ፣ ያነ ባህሪ በትክክል አሁን የኢህአዴግ ህጋዊ ወራሽ ነኝ ያለው ብልጽግና እና አሁን ልናደርገው ያሰብነው ምርጫ ጋር ምን ያህል እነዛን ነገሮች ገምግሞ አለማድረግ የሚጎድለውን ነገር የመሙላት በዛ መንገድ መሄድ ደግሞ ለሀገር ያለውን ጦስ በመገምገም ምን ያህል ዝግጁ ነው የሚለው ነው መሰረታዊ ጉዳይ። አሁን ዛሬም ሊያነጋግረን የሚችል መስተካከልም ያለበት የትናንት ነው ላለመደገሙ ማረጋገጫ አይገኝም ማለት ነው። ሶ ዛሬ ላይ የትላንት ነው የፖለቲካ ዳይናሚክስ የለም ማለት 97 ላይ በውስጣዊ ችግሮቻችን ላይ የተፈጠሩት አለመረጋጋቶች የሞተው ሙቶም ሀገር እንደ ሀገር ልትቀጥል የምትችልበት እድል አግኝታለች፣ የታሰረው ታስሮ ማለት ነው። የአሁኑ ዳይናሚክስ እሱን አያሳይም። ጉዳዩን አደገኛ የሚያደርገው ይሄ ነው። የውሃ ፖለቲካ ይዞት የመጣው የአባይ ጉዳይ ይዞት የመጣው ጂኦፖለቲክስ ላይ ያለ ችግር አለ። ይሄ መሰረታዊ አይነት ነጥለህ የምታየው አይደለም። ከሀገር ጉዳይ ላይ የኢትኒክ ቴንሽኑ በከፍተኛ ሁኔታ ተባብሷል። ትላንት ቨርቲካል የነበር ችግሩ አንድ አምባገነን መንግስት አለ፣ ህዝብና ተፎካካሪ ፓርቲዎች አሸነፉ፣ መንግስት ድምፅ አፈነ፣ ከህዝብ ወደ መንግስት የተደረገ ትግል አለ፣ መንግስትም ወደ ህዝብ ተኩሶ ያስቆመው አመፅ አለ። አሁን ያለው ተጨባጭ ሁኔታ ፖስት ኢሌክሽን ላይ ከምርጫው በተለይ ሂዶ ከድህረ ምርጫው በኋላ ውጤት ሲገለጽ እና ሊፈጠሩ የሚችሉ ችግሮችን ስታይ ሆሪዞንታል የመሆን እድላቸውን በዛው ልክ የሰፋ ነው። አሁን ያለንበት ምን ማለት ነው? ባለፉት 3 ዓመታት እዚህ ለውጥ መጣ የተባለበት ጊዜ ጀምሮ ካያቸው በየአካባቢው ያሉ በሃይማኖትን መሰረት ያደረጉ ብሔርን፣ ቋንቋን መሰረት ያደረጉ ግጭቶች ተባብሰው የቆዩበት ሀገር ነው ያለው። ይህ ነገር
በመሰረቱ በፕሮክሲ ዋር የዚችን ሀገር ሰላም የማይፈልገው እና ሀገሪቱ ብትበተንም እዛም ደንታ የሌለው የቲፒኤልኤፍ ቡድን ቢያቀነባብረውም ወይም አቀነባብሮታል ብለን ብናምንም ብዙዎቻችን፣ ነገር ግን ኤጀንቶቹን ተጠቅሞ ነው ይህን ስራ የሰራው። እነዚህ ኤጀንቶች ደግሞ አሁን በየቦታው አሉ። ያ ቡድን ፖለቲካዊ ሞትም ህልውን ነው የሚያከትምበት እርምጃ ቢወሰድበትም፣ ነገር ግን ሀገሪቱ ላይ የቆየው ሲስተሚክና ስትራክቸራል ችግር አሁንም አልተወገደም። ያ ደግሞ እየተባባሰ ከመጣ ኤትኒክ ቴንሽን ጋር፣ የብሔር የሃይማኖት ምናምን ግጭት ጋር ከዚህ ላይ ምርጫ ተጨምሮበት ነው አሁን ስጋቱ። ምርጫ ተጨምሮበት ሩሊንግ ፓርቲው ነገሮችን በተለይ የሴኩሪቲው ላይ የደህንነት ሰላምና ደህንነቱን የማስጠበቅ ላይ ጠንክሮ ካልተሰራ፣ ጠንክሮ መስራት አይደለም እንደገና ደግሞ የምርጫ ውጤትና አጠቃላይ ሂደቱን ያለመቀበል አዝማሚያ በመንግስት በኩል ከመጣ ትላንት ሀንድል በተደረገበት መንገድ አሁንም ሀንድል ላይደረግ ይችላል። እና ይሄ ከሰላምና ደህንነት አንጻር ራሱ ይዞት የሚመጣው ጦስ ካሁኑ አገባባችን አሰላለፋችን የሚበጀውን ነገር መነጋገር ላይ ምናልባት አቶ ጣሂር የምርጫ ውጤት አለመቀበሉ በገዢው ፓርቲ ብቻ ላይሆን ይችላልና ተፎካካሪ ፓርቲዎችስ በራሳቸው? አዎ እንግዲህ ፕሮሰሱ ላይ ከተስማማን ዲሞክራሲያዊ ስርዓት ለማንበር ሁላችንም ሌላ ኢንተረስት ሳይኖረን ህዝባችን በበቂ ሁኔታ ቀስቅሰን አደራጅተን ምርጫውንም በትክክል መሳተፍ እንችላለን። ምርጫውን ሊያሳትፍ የሚችል ነባራዊ ተጨባጭ አለ ብለን አምነን በፕሮሰሱ ላይ ከቆየን ያሉብንን ችግሮች በህጋዊ መንገድ መግለጽ፣ ያንን በህጋዊ መንገድ ገለልተኛ ተቋማቱ ገለልተኛ እንዲሆኑም ጥረት እያደረግን ለምሳሌ አንዱ ተቋም ምርጫ ቦርድ ነው፣ አንዱ ተቋም ፍርድ ቤት ነው፣ ሌላኛው ተቋም ፖሊስ ነው። እነዚህ ገለልተኝነታቸው አጠያያቂ ከመሆኑ ጋር ነገር ግን በእነዚህ ተቋማት አማካኝነት ስራችን እየሰራን ማመልከቻዎችን እያስገባን እስከ ክስ ሂደቶች እየሄድን ያለውን ችግር ለመቅረፍ በሰላማዊ መንገድ ከመታገል ጋር ወደ ምርጫው እንገባለን። ያ ምርጫ እየተደረገ በመንግስት በኩል ያለው ነገር በአጠቃላይ ውጤቱን የመቀበል ሀገራዊ አንድነቱን ሊያስቀጥል የሚችል ደግሞ ኢንቫይሮንመንት የመፍጠር አዝማሚያ ካለ ፓርቲዎቹ በፕሮሰሱ ላይ በዛም ልክ ተግባብተው አለ አይደል፣ መተዳደሪያ ደንብ፣ ፓርቲዎቹ የስነ ምግባር ደንብ አለ፣ እሱን አክብረን የምንሰራበት ያው የሶስተኛው የዓለም ሀገራት የአፍሪካ ፖለቲካ ነባራዊ ተጨባጩ ላይ ማን ስጋቱ ነው እንዲመጣ እንደሚመጣ ፖስት ኢሌክሽን ላይ ይታወቃል። ግን ቅድም ካልኩ ኢትኒክ ቴንሽን ጋር አንዳንድ ፓርቲዎችም ከመንግስት ውጭ ያለው ሌላውም ተፎካካሪ ፓርቲ ይሄን ላያመጣ አይችልም የሚል ሙሉ ማስተማመኛ የለም። ዝሮ ዝሮ ግን የእኛ ዋነኛው ስጋታችን ተፎካካሪ ፓርቲ ስለሆን ሳይሆን ወደ መንግስት ወደ ሩሊንግ ፓርቲው የምንወረውረው ኳሱን የኢትዮጵያ ተጨባጭ የመጣንበት ታሪካችን አጠቃላይ የአፍሪካ ፖለቲካም የሚያሳየው ነገር ስላለ ነው። ከዚያ ውጭ ባለው ግን እኛ ባንክም የለንም፣ ታንክም የለንም። አጠቃላይ ሴኩሪቲ አፓራቱስም ያለው በመንግስት እጅ ነው። ይሄን አይነት ተቋም አመፅ በመቀስቀስ ሌላ አይነት ነገር በመስራት ተፎካካሪ ፓርቲዎች ሌላ ይሄን ነገር አንቀበልም ወደሚል አዝማሚያ ቢሄዱ ሙሉ የሴኩሪቲው የመንግስት መዋቅር ይሄንን ነገር ሊቆጣጠር የሚችልበት እድል አለው። ሀገሪቱ ያለችበት ሴኩሪቲ ችግር አስቸጋሪም ቢሆን ይሄ ሁሉ ነገር ያለው አካል ታንኮ ያለው መንግስት ግን እምቢ ቢል ምንድን ነው ልታደርግ የምትችለው ነው መሰረታዊ ነገር ማለት ነው። ሶ ሁሉም አካል በተለይ መንግስት በተለይ ሩሊንግ ፓርቲው ህግ ማክበር አለበት፣ ማስከበር አለበት። ህግ ማክበር ሻፈር ማስከበር አለበት። በእኛ በኩልም ህግ ማክበር አለብን። ይሄን እኛ ከእጩ መመልመያ መስፈርታችን ጋር ባልተናነሰ ማለት ነው የስነ ምግባር ደንቡ ቀድመን የፈረምነው እንዳለ ሆኖ ለታችኛው ለአጠቃላይ መዋቅራችን ቀደም ባሉት ጊዜያቶች አሁን በእጩነት ለሚወዳደሩት ተወዳዳሪዎቻችን በእጩ ተወዳዳሪ ላቀረብናቸው አባላቶቻችን በቂ የሆነ ስልጠና፣ ግንዛቤ ማስጨበጫ፣ የስነ ምግባር ደንብ እንዳይጣስ ህግ እንዳይጣስ አስፈላጊውን ሁሉ ጥረት እያደረግን ነው በእኛ በኩል። ምክንያቱም መስመሩ መታለፍ የለበትም። ይህ ከታለፈ ለመንግስት ብቻም ሳይሆን ህግ አለመከበሩ ብቻ ሳይሆን በሀገራችን ላይ ይዞት የሚመጣው አደጋ ከባድ ስለሆነ ማለት ነው። ወደ ዶክተር ነው የምመጣው እና ከዚሁ ጋር በተያያዘ እንግዲህ ፓርቲዎች እስከ ታች ባለው በተለይ ምርጫ ጣቢያዎች አካባቢዎች መዋቅሮች አሉ። ገለልተኛ ከሚባሉ አካላት በተጨማሪ መንግስትም ተፎካካሪ ፓርቲዎችም የምርጫ ውጤቱን በመቀበልና ባለመቀበል ሂደት ውስጥ ህጋዊ የሆነ አሸናፊነትን ወይም ህጋዊ የሆነ ተሸናፊነትን በማስተናገድ በኩል ውስጥ እታች ያለው መዋቅር በተለይ ምን ይጠበቅበታል የሚለው ላይ የእርስዎን ሀሳብ ያቃሩ። ምርጫ ሲነሳ ሁሉም ተፎካካሪ የሆነ አካል በሙሉ አሸናፊ ሆኖ ለመውጣት ጥረት ያደርጋል። አሸናፊ የሚያደርገውን አጠቃላይ የፖለቲካ እንቅስቃሴ ጥረት ያደርጋል። እስከ ታችኛው የማህበረሰብ ክፍል ድረስ ይደርሳል።
ይሄ የሚሆነው አገሪቱ ሰላም ስትሆን፣ ሰላማዊ እንቅስቃሴ ሲኖር፣ ዜጎች ከቦታ ቦታ በሰላም መንቀሳቀስ ሲችሉ፣ ታች ድረስ ወርዶ እንዲህ አይነት አስተሳሰቦችን የፖለቲካ ፕሮግራሙንና ሀገራዊ ፋይዳውን በአጠቃላይ ለማህበረሰቡ ለማስረጽ ሰላም ያስፈልጋል ብለን ነው የምናስበው። በእኛ በኩል ይሄ ሰላም የአንድ አካል ብቻ ሊሆን አይችልም ብለን ነው የምናስበው። እንደ ፖለቲካ ፓርቲዎች እኛ በደረስንበት በአጠቃላይ የምርጫ ወረዳና ቀበሌ ድረስ ሌሎችም የፖለቲካ ድርጅቶች ይደርሳሉ ብለን ነው ተስፋ የምናደርገው። ስለዚህ በጋራ የምንሰራቸው ፖለቲካ ድርጅቶች በጋራ የምንሰራቸው ስራዎች ይኖራሉ። ስለ ሰላምና አጠቃላይ ስለ ተአማኒ ምርጫ በጋራ የምንሰራቸው ስራዎች ሊኖሩ ይችላሉ። ከምንም በላይ ፖለቲካ ድርጅቶች ማድረግ የሚገባቸው አባላቶቻቸውን በስነ ምግባር ማነጽ የመጀመሪያው ሊሆን ይገባል። ከአቶ ጣሂር ጋር የስነ ምግባር የጠቀሰው ጥሩ ነገር ነው ማለት ነው። አመራሩም፣ እጩውም፣ ሌላውም ማህበረሰብ አባሉም የዚህ የስነ ምግባሩ አንዱ አካል አድርጎ ባለድርሻ አካል አድርጎ ማስቀመጥና ስልጠና መስጠት ተገቢ ነው። በእኛ በኩል ኢዜማ ይሄ በጣም በስፋት የሄድንበትና ራሱ መመሪያ አውጥተን ለእያንዳንዱ ዜጋ መራጭ ዜጋ የሚበተን ዶኩመንት አዘጋጅተናል። ከቃል ኪዳን ከዚህ ከፖለቲካ ፓርቲዎች የጋራ ምክር ቤት ቃል ኪዳን ሰነድም ተነስተን ሕጎችን ወደ ተግባር መቀየር እንድንችል ያንን ተከትለን መስራት እንድንችል ከፖለቲካ ፓርቲዎችም ጋር ግንባር ፈጥረን ሰላምን ማረጋገጥ እንድንችል የሚያስችል አይነት የስነ ምግባር ስልጠና ነው የተሰጠው። ከዚህ አኳያ ማንኛውም የፖለቲካ ድርጅት በእኛ እምነት እኩል መብት እንዳለው ነው የምናምነው። በዚህ ምርጫ ዙሪያ ላይ በሀገራዊ ጉዳይ ላይ ይዞት የሚቀርበው ማንኛውም የፖሊሲም ሆነ የፕሮግራም አቅጣጫ የፓርቲው ሙሉ መብት መሆኑን አረጋግጠን ተቀብለን ነው የምንሄደው። ይሄን ጎን ለጎን በእኛ በኩል ደግሞ የራሳችንን አጠቃላይ የፖሊሲ አቅጣጫና የፕሮግራም አቅጣጫ ደግሞ ለህዝቡ እንነግራለን። ስለዚህ በተረጋጋ መንፈስ አውቆ ፓርቲዎቹን ሰላማዊ በሆነ መንገድ ለይቶ የሚፈልገውን የፖለቲካ ድርጅት መምረጥ እንዲችል ነው። ማሸነፍ አንዱ ግባችን ቢሆንም ብንሸነፍም ደግሞ እንዴት ነው ማድረግ የሚገባን ነገር ምንድን ነው ከምርጫ በኋላ የሚለውንም ነገር ለይተን ነው እየሰራ ያለ ነው። ስለዚህ ባለድርሻ አካላት ትልቅ ሚና አላቸው። ትልቁ ስጋታችን የኛ ምንድን ነው? አሁንም ቢሆን ከወሬ ያለፈ ነገር ማናይ በመንግስት ደረጃ የዲሞክራሲ ተቋማት መጠናከር የግድ ያስፈልጋል ብለን ነው የምናስበው። ምርጫ ቦርድ በራሱ ሙሉ በሙሉ ጠንካራ ነው የሚል እምነት የለንም። በእኛ በኩል ብዙ የሰው ኃይል ይፈልጋል፣ ብዙ ሎጂስቲክስ እና ሌሎችንም ነገሮች ይፈልጋል። ስለዚህ የክልል መንግስታትና የዞን ምክር ቤቶችን በአጠቃላይ ይሄንን ጉዳይ የኢትዮጵያ ጉዳይ ነው፣ የህዝብ ጉዳይ ነው፣ የእኛም ጉዳይ ነው ብለው እንዲሰሩት እንፈልጋለን። ከዚህ አንጻር በቂ ድጋፍ ለምርጫ ቦርድ እያደረጉ ነው የሚል እምነት የለንም። የሚስተዋሉ አልፈው አልፈው አሁንም በዚህ በምርጫ ፕሮሰሱ ወይም በምርጫ ሂደቱ ውስጥ ግጭቶች እያየን ነው። እስራትም እንግልትም አለ። በዚህ ጉዳይ ላይ ዲሞክራሲ የዲሞክራቲክ ተቋማት የምንላቸው ነገሮች ጠንካራ ቢሆኑ የሰብአዊ መብት ኮሚሽን፣ እንባ ጠባቂ፣ ሌሎችም የሲቪክ ማህበራት በአጠቃላይ ጠንካራ ቢሆኑ እና በዚህ በዲሞክራሲ ስርዓት ጉዳይ ላይ ጠንካራ የሆነ ክትትልና ቁጥጥር ማድረግ ቢችሉ አድራጊውን ክፍል ተጠያቂ የማድረግ ኃላፊነት አለ። ስለዚህ ምርጫውን አድርገን ከምርጫ በኋላ ድምፅ ባናገኝ ወይም ደግሞ ትክክለኛ ምርጫ ተደርጎ ድምፅ የላችሁም ገዢው ፓርቲ ነው ያሸነፈ ወይም ሌላኛው ፓርቲ ነው ያሸነፈ ብንባል ትክክለኛ መስመሩን ይዞ ከሄደ በእኛ በኩል የምንቀበለው ነው የሚሆነው።
ከዛ ውጭ ባለው ሂደት ግን አሁን ባየናቸው በአካባቢ አትምጡብኝ አይነት እንቅስቃሴዎች በአንዳንድ ክልሎች ላይ ይሄ በፍጹም ዲሞክራሲያዊ ምርጫ ማድረግ የሚያስችል ነገር ሊፈጠር ይችላል ብለን አናምንም። ስለዚህ የፍትህ አካላት በዚህ ዙሪያ ላይ ስራቸውን መስራት እንዳለባቸው እናምናለን። በህግ ደረጃ ወይም ደግሞ በተቋም ደረጃ ጠቅላይ አቃቤ ህግም በራሱ ከምርጫ ቦርድ ጋር ሆኖ የፍትህ አካላትን ማሰልጠኑን እናውቃለን። በዚህ በምርጫ የሚሳተፉ አጠቃላይ የጸጥታ ክፍል የምንላቸው የሴኩሪቲ ክፍሎች በዚህ ጉዳይ ላይ ልዩ ትኩረት ሰጠው መሰረት እንዳለባቸው እናምናለን። ምክንያቱም እኛም ወደ ምርጫ ስንገባ ይሄንን አምነን ነው የሚሆነው። ማህበረሰቡ ከታች ስንወርድ ደግሞ በበፊቱ አስተሳሰብ የተቃኘ ሚሊሻ ነው ያለው። አሁንም ቢሆን በሀገር ደረጃ ያ በበፊቱ አይነት ቅኝት ውስጥ ያለ ሚሊሻ ሰላማዊ የሆነ በየምርጫ ጣቢያው ውስጥ ሰላማዊ የሆነ ምርጫ ተደርጎ ድምፁን አስቆጥሮ በትክክል ጸጥታውን አረጋግጦ ይሄ ነው ድምፃችሁ ብሎ ሊሰጠን የሚችል ሚሊሻ እኔ ይኖራል ብዬ አላስብም። ግጭት የሚፈጠረው እዛ ላይ ሊሆን ይችላል ብዬ አስባለሁ። ግጭት የሚፈጠረው ከጣቢያ ላይ ሊሆን ይችላል ብዬ አስባለሁ። በእኛ በኩል እንዲያ እንዳይሆን የፖለቲካ ድርጅቶች በሰከነ መንገድ ይህን ምርጫ በጋራ ሆነው ችግሮች በተፈጠሩባቸው አካባቢ ግንባር ፈጥረው አድራጊውን ክፍል በጋራ የሚጠይቁበት ስትራቴጂ ነድፈው መንቀሳቀስ እንዳለባቸው ማሳሰብ እንወዳለን። በእኛ በኩል ይሄን ማድረግ ካልቻልን በስተቀር ስጋት ብለን ያዝናቸው አካባቢዎች የስጋት የግጭት መነሻ ቀጠና የሆኑና ወደ ሌላው ተዛምቶ ምርጫ በባህሪው እሳትና ቤንዚን አይነት ነገር ነው። እንዲያ እንዳይሆን ያንን ለማብረድ የሚቻልበትን ስትራቴጂ በጋራ የፖለቲካ ድርጅቶች ከቻሉ በፖለቲካ ፓርቲዎች የጋራ ምክር ቤት በኩል፣ ካልቻሉም ደግሞ መግባባት የሚችሉት እና የሀገር ጉዳይ ያገባኛል የእኔም ጉዳይ ነው ብለው የሚሰሩ የፖለቲካ ድርጅቶች ካሉ ከወዲሁ ተነጋግረው ከምርጫ በፊትም ተነጋግረው እንዲህ ቢፈጠር ምን እናድርግ የሚለውን ነገር በጋራ ለመስራት ኢዜማ በሩ ክፍት ነው። ወደ አቶ ማሙሸት ልምጣና የፍትህና የጸጥታ ተቋማት እንግዲህ በተለይ ከምርጫ ውጤቱ በኋላ የሚኖሩ ነገሮችን ለመቆጣጠርና ፍትሐዊ የሆነ ከሚኖረው ሀገራዊ ሚና አንጻር የተቃኘ አይነት የፍትህ ስርዓት የጸጥታ ስርዓት እንዲኖር ከማድረግ አንጻር እነሱ የሚኖራቸውን ሚናም እናንሳ እስኪ በርሶ በኩል። ፓርቲዎች የምርጫ ውጤትን እንቀበላለን አንቀበልም የሚለው አስተሳሰብ የሚመጣው ከምርጫው በፊት የሚደረጉ ነገሮች ናቸው። ከምርጫው በፊት ፓርቲዎች በሚሄዱበት ቦታ ወይም ህዝቡን በሚያገኙበት እንቅስቃሴ ሰላማዊነታቸው ከታወቀ የምርጫ እጩ ተወዳዳሪዎቻቸውንና ታዛቢዎቻቸው እንደ ከዚህ ቀደሙ በየቦታው እየተቆረጡ በየመንገዱ የሚቀር ሲሆን በእለት ሁለት የምርጫው እለት ደግሞ እንደዚሁ ኮረጆች እየተገለበጡ በሌላ ኮረጆ የሚተኩበት ከሆነ በካርዴና በሌሎች አካላት ደግሞ መራጮች ወደ ምርጫው እንዳይሄዱ እንዲህ አይነት ችግር ገጥሟል፣ ረብሻ አለ፣ እንደ ድሮ ማለት ነው ተመለሱ የሚል ቅስቀሳ በሚደረግበት ጊዜ ምርጫ እዚህ ቦታ ላይ አልተደረገም እና እኛም እንዳንንቀሳቀስ ተከልክለናል፣ ይሄ ምርጫ ትክክል አይደለም ብለው አቤታቸውን ሊያቀርቡ ይችላሉ፣ እምቢ ሊሉ ይችላሉ። ይሄ ህጋዊ መብታቸው ነው። መንግስት ደግሞ ተቃዋሚ የፖለቲካ ድርጅቶች ከዚህ የዘለለ ሰላማዊ ሰልፍ ከማድረግ እምቢ ከማለት ውጪ የሚያደርጉት ነገር የለም። ይህንን የሚያስተናግድበትን መንገድ መፍታት ነው። አሁን እኛ ሀገር ትልቁ ችግር የገጠመን የመንግስትና የፖለቲካ አደረጃጀቱ አንድ ላይ ስለሆነ አሁን ቅድም ወንድሞቼ ባነሱትም አወቃቀሩ ከምርጫ ቦርድ አወቃቀር ጭምር አሁን ለምርጫ ቦርድም ግብአት ካለመስጠት ጭምር የሚነሳው ችግር ሁለቱ አንድ ላይ ስለሆነ ነው። አሁን ስታዩት በየክልሎቹ እስካሁን ድረስ የምርጫ ቦርድ ጽህፈት ቤት ያልተቋቋመባቸው ቦታዎች አሉ። እስካሁን ምርጫ አልጀመርንም። ለምሳሌ አማራ ክልልም፣ ደቡብ ክልልም፣ ኦሮሚያ ክልልም እንዲሁ አንዳንድ ቦታ ላይ ጭራሽ የምርጫ ክልሉ የት እንዳለ እንኳ እንደማይታወቅበት ሁኔታ አለ። ይሄ የሚያሳይህ ደግሞ መንግስት የሚባለው አካል ምርጫ በየዘመናቱ እንዲደረግ የሚፈቅደው አካል የለም። አሁን ያለው የፖለቲካው አደረጃጀት ነው ያለው። ይሄ ለግጭት የሚፈጥር ነውና በአስቸኳይ ቶሎ የመንግስት ሚናውንና የፖለቲካ ሚናውን በዚችም ላይ ቢሆን እንኳ የአሰራር ሂደቱ ማስተካከል ተገቢ ነው የሚሆነው። ከዚያ ውጪ እኛ የምንሄደው የህዝብን ይሁንታ ለማግኘት ነው።
ህዝቡ ከሰጠን ድምጹን አሜን ብለን የምንቀበልበት ነው፣ ካልሰጠንም አሜን ብለን የምንቀበልበት ነው። ከዚያ ውጪ ሌላ ነገር የለም። የዘንድሮ ምርጫ ደግሞ እንግዲህ የሆነ ምንድን ነው የሚሆነው ስንል ለየት እንዲል የምንፈልገው አንደኛ የከረሙ ጥያቄዎች አሉ። ለብዙ ዓመታት ሲንከባለሉ የህዝብ ጥያቄዎች አሉ። እነዚህ የህዝብ ጥያቄዎች መልስ ሳያገኙ ነው አሁን ወደ ምርጫ የገባ ነው። ስለዚህ ኢትዮጵያ ከአሁን በኋላ በዚህ ምርጫ ቢያንስ ሰላማዊ የሆነ ሽግግር እንድታደርግ እንፈልጋለን። ጥያቄዎች፣ የህዝብ ጥያቄዎች መልስ የሚያገኙበት፣ የዲሞክራሲ ጥያቄዎች፣ የመብት የፍትህ ጥያቄዎች መልስ የሚያገኙበት ሁኔታ እንዲስተካከል እንፈልጋለን። የጸጥታ አካሉ ደግሞ የተሰጠውን ኃላፊነት እሱም በፊርማው አረጋግጦ የተቀበለውን ኃላፊነት እንዲወጣ ብቻ ነው እንትን የምንለው እና አሁን አንዳንዴ ቅስቀሳ ሲደረግ ወይም ደግሞ ከአንድ ቦታ አንድ ቦታ ሲደረግ እኔ አላወቅኩም ይላል። እሱ እኛ እንዲጠብቅ ነው የምናሳውቀው እንጂ እሱ ፈቃጅ አይደለም አልፈቅድም ይላል። ምን አገባው? የጸጥታ አካላት እዚህ ውስጥ ምን ያገባዋል? የጸጥታ አካላት እኛንም እንዳንድ ተቋም ተቀብሎ ሌሎችን እንደሚያስተናግደው በሰላማዊ መንገድ ወጥተን እንድንገባ ህዝቡ ጋር ደርሰን እንዲመጣ ያንን የመጠበቅ ሰላሙን የማስከበር ስራ ብቻ ነው። እሱ ወረቀት የመንጠቅ መኪና ከዚህ እዚህ አትንቀሳቀሱም የማለት ምን መብት አለው? ምርጫ ቅስቀሳ መሆኑን ደግሞ ከማንም በፊት ያውቃል። ምክንያቱም ገለልተኛ ተቋም ነው ስለሚባል የመንግስት ተቋም ነው እሱ የመንግስት ተቋም ነው ተብሎ ስለሚታሰብ እሱ ደግሞ የመንግስትን ስራ ነው መስራት ያለበት እንጂ የፖለቲካ ድርጅትን ስራ መስራት የለበትም። የጸጥታ ተቋማቱ ምርጫ ሂደት ውስጥ ጣልቃ በገባ ቁጥር የምርጫ ሂደቱ ይበላሻል። ስለዚህ የጸጥታ ተቋማቱ ከማንኛውም የፖለቲካ ድርጅት ነጻ ወጥቶ ሀገርና ህዝብን የመጠበቅ ዋናውን ትልቁን ኃላፊነት ውስጥ መግባት መቻል አለበት። እሱ ስለ ምርጫ የሚያገባው የለም። የፖለቲካ ድርጅቶች ከቦታ ቦታ ሲንቀሳቀሱ እኔ አልፈቀድኩላችሁም የሚል መብት የመፍቀድም መብትም የለውም። አንዱ ነገር የመፍቀድ መብትም የለውም እሱ። ስለዚህ አንዳንዴ አሁን እየተነገራቸው በሚዲያ እየተነገራቸው በምርጫ ቦርድ ተቋማት ተነግሯቸው እንደ ማንኛችንም ተሰብስበዋል። የጸጥታ ተቋማት ኃላፊዎች ተነግሯል፣ ምርጫ አለ ተብሏል፣ አውቀዋል። ይሄንን ነገር አክብረው ወደ መስመር መሄድና እንቅስቃሴው የሰላማዊ እንዲሆን ምርጫው ሰላማዊ ሆኖ ሁሉም ወገን ያገኘውን ይዞ ባገኘው ልክ ብቻ እንዲዳኝ ጸጥታውን የማስከበር የማስፈን የነሱ ስራ ነው። ከምርጫ ቦርድ አኳያ ስናየው በጣም በሚገርም ሁኔታ እንግዲህ ብዙ የምርጫ አስፈጻሚ ነው እዚህ ሀገር የሚያስፈልገው። በምርጫ ቦርድ እንኳን እንደተነገረ ወደ 250 ሺህ ነው የምርጫ ቦርድ ስራ አስፈጻሚ። አሁን ካናት ያሉትን የምርጫ ቦርዶች አይቶ ሰው የምርጫ ቦርዱ የተስተካከለ ነው ሊል ይችላል። የምርጫ ቦርድ ኃላፊዎቹ እነሱ በህግ በሙያ ከሀገራዊ ፍቅድ ሊሰሩ ይችላሉ። ያ 250 ሺህ የምርጫ ጣቢያ አስፈጻሚ ግን ከየት የመጣ ነው ብለን ስናስብ አብዛኛው ያንን 5 ወይም 6 ምርጫ ተደረገ የተባለው ምርጫ ሲያከናውን የነበረ ነው። እነዚያ ደግሞ ያ ምርጫ ደግሞ እንዴት እንደተከናወነና እንዴት እንደተፈጸመ ሁሉም የሚያውቀው ዓለም ያወቀው ነው። ከዚህ አኳያ ያንን እንኳ ተደራሽ ለማድረግ ገና ምርጫ ቦርዱ ገና የሰው ኃይል ያንሰኛል ብሎ እየጠየቀ ነው። ከዚህ መነሻነት ስንነሳ የዚህን የዘንድሮውን ምርጫ እንቅስቃሴ እንዴት አድርገን ሰላማዊነቱን ጠብቀን ኢትዮጵያ ሽግግር ታርግ ብለን ስናስብ የተጠየቁ ጥያቄዎች በመጀመሪያ ደረጃ በዚህ 3 ዓመት ውስጥ መልስ ማግኘት ነበረባቸው፣ አልተመለሱም። የአሁኑን ብልጽግና ካለፈው ኢህአዴግ ተያያዥነት አላቸውና ለመንግስት ለህዝብ ጥያቄ ደንታ ቢስ ነው ተብሎ የሚወቀስበትም አንዱ ምክንያት ይሄ ነው። አሁን ያንኑ ችግር ይዘን ነው የምንሄደው። እዚህ ምርጫ ውስጥ የገባ ነው ጥያቄ አለ። ቢያንስ እንደው ሌላው ቢቀር እንኳን በሀገር አንድነት ላይ እንኳን ስምምነት የለም እዚህ ሀገር ውስጥ። በሀገር አንድነት እንኳን ኢትዮጵያ እንደ ሀገር ታስፈልጋለች ወይስ አታስፈልግም ተብሎ እንኳን እኔ ሀገሬ ላይ ነው ያለሁትና ሀገሬ ከምንም በላይ ትቅደም የሚል ወገን አለ፣ የለም ይቺ ሀገር ደግሞ እንደፈለገ ትሁን የሚል ቡድን አለ። በዚህ ላይ ስምምነት እንኳ ሳይፈጠር ነው አሁን ወደ ምርጫ የምንገባውና አሁን የምርጫ ቅስቀሳ ሂደቶቻችን ምን ይሆናሉ ብለህ ስታስብ እነዚያ ቁስሎች ናቸው የሚነሱት። እነዚያ ችግሮች ናቸው የሚቀሰቀሱት። ከህገ መንግስት ጀምሮ፣ ከፌዴራል መንግስቱ አወቃቀር ጀምሮ፣ አሁን ከሚፈጸመው ድርጊት ጀምሮ ይሄ ሁሉ ስታይ የዘንድሮ ምርጫ ምን ይሆናል ብለህ ስታስብ ብዙ መስከንን ብዙ ጥንቃቄ የሚጠይቅ ቅድም ጣሄር የነካካቸው ነገሮች አሉ። የሌሎች እጅ ሁሉ ኢትዮጵያ ውስጥ ያለበት ሁኔታ፣ ጸጥታው ደግሞ በተለይ አሁን በዚህ በሰሜኑ አካባቢ ያለው ችግር ደግሞ ሙሉ በሙሉ ያልተቋጨ ችግር ውስጥ ያለን፣ አባይን ስናነሳ፣ አሁን የሱዳን መንግስት ኢትዮጵያ ውስጥ መግባትን ስናነሳ፣ እነዚህ ሁሉ በምርጫው ላይ ምን ሊያመጡ ይችላሉ ብለን ስናስብ የስጋት ምንጭ ናቸው። የውስጥ ችግራችን
ለውጭ ተጋላጭነታችንን በደንብ አርጎ ያሰፋዋል እና የውስጥ ችግሩ በፕሮግራምና በፖሊሲ ላይ ብቻ እየተወሰነ ሆኖ መጓተቱ ለሌላ ችግር እንዳይዳርገን መጠንቀቅን በጣም የሚፈልግ አሰራር ሂደትን ማድረግ አለብን። በእኛ በኩል እንደማይአድ ምናስበው ምርጫ የሞት ማስተናገጃ መሆን የለበትም ብለን እናስባለን። ለምን እንደው ምርጫ በተደሳ ቁጥር ሰው የሚሞተው? ምርጫ እኮ የተሻልኩነኝና እኔ ላንተ መልካም ነገር አመጣልሃለሁ ብለህ ለህዝብ ፊት ሄደህ ሐሳብህን የምትሸጥበት ወዲያ ወዲህ መወዛገቡ ለሀገርና ለህዝብ አይበጅም። ምርጫ ነው በነጻነት እንወዳደር፣ ህዝቡ የፈለገውን ይምረጥ፣ ሚዛናዊ ፍርድ ይሰጠን፣ ከዛ በኋላ የተሸነፈው እንደገና ይደራጅ፣ ያሸነፈው ደግሞ መንግስትን ስልጣንነት ይረከብ። ይሄ ነው ሀገራችንን የሚወስዳት። ለሰላም ደግሞ መንግስት ብቻ አይደለም የሚያደርገው። እኛ እንደ ፖለቲካ ድርጅት ስለ ሰላም እንሰብካለን። ምክንያቱም በዚህ በለው በዚህ ግደለው ይሄን ከሌን ግደለው ብለን የምናዘው ፖሊስ የምናዘው የጸጥታ ኃይል ፖሊስ የለንም። ምን ለው ምንድነው? ህዝባችን የተረጋጋ እንዲሆን ሰላሙ የተጠበቀ እንዲሆን ወደ ምርጫ ስትሄዱ ወደ ምርጫ ክልል ስትሄዱ ህዝባዊ ንግግር ስታደርጉ ህዝባዊ ቅስቀሳ ስታደርጉ ሰላሙን የተጠበቀ የሌላውን ቁስል የማይነካ ነገር ግን የህዝብን ሐሳብ ሊገዛ የሚችል ሐሳብ አቅርቡ ነው ምንለው። ከዚህ ነው ምንነሳው። ወደ አቶ ጣህር ለምጣና እንግዲህ የፖለቲካ ሊቁ ብዙ የመገናኛ ብዙሃንና ከማህበራዊ ሚዲያው ጋር ብዙ የወጣ አይደለምና በዚህ ምርጫ ሂደት ውስጥ ደግሞ የመገናኛ ብዙሃንና ማህበራዊ ሚዲያው የሚኖረው ሚና ይኖራልና የመገናኛ ብዙሃንና ማህበራዊ ሚዲያው የምርጫውን ሂደት ካለመረበሽ አንጻር በምን መልኩ ነው ሚናቸውን መወጣት ያለበት? ትላንት ከህዝብ ወደ መንግስት ከመንግስት ወደ ህዝብ የነበረው የቨርቲካል ግንኙነት ወይም አመጻውም ግድያውም ቢኖርም ማለት ነው፣ አሁን ሆሪዞንታል ህዝባዊ ሆኖ የህዝብ ለህዝብ ግጭት መፍጠሪያ አንድ ምክንያት ሆኖ እንዳይመጣ መጠንቀቅ ያስፈልጋል። መንግስትም በምርጫው ውጤት ላይ ወዳለ መቀበሉን ቢሄድ ወይም ሌላውም ተቃዋሚ ፓርቲውም ይሄን ውጤት ወዳለ መቀበል ቢሄድ ህዝብ ለህዝብ የማድረግ ቴንደንሲው እንትኑ አዝማሚያው የሰፋ ነው። ይሄንን ምርጫውን ተከትሎ የሚደረጉ እንቅስቃሴዎች ሊኖሩ ይችላሉ። አንዳንዶች በእርግጠኝነት በኃላፊነት ደረጃ ኃላፊነት ተሰምቷቸው የሚሰሩ መረጃዎቹን ለኢትዮጵያ ህዝብ ማድረስ የሚፈልጉ የመገናኛ ብዙሃን እንዳሉ አንክድም። አንዳንዶቹ ደግሞ ጽንፍ ይዘውም አመለካከት የግለሰብ አመለካከት ነው ያወጣ ነው ከሚል እሳቤ ተነስተው ዝም ብለው እንትናቸውን የሚያጨናንቁበት ሂደት አለ። ገጾቻቸውን እንዲህ አይነት ነገር አለ። በመንግስት የመገናኛ ብዙሃን ዙሪያ ላይ ግን አሁንም ትልቅ ጥያቄ አለን። በእኛ በኩል የመንግስት መገናኛ ብዙሃን በእውነት ስራቸውን እየሰሩ ነው የሚል እምነት የለንም። የኢትዮጵያ ህዝብ የሚፈልገው መረጃ በትክክል በመረጃም በማስረጃም አጠናቅረው ለኢትዮጵያ ህዝብ የሚያደርሱ የመገናኛ ብዙሃኖች ገና ብዙ ይቀራቸዋል። እኛ ለውጡን ተከትሎ ይታረማሉ፣ ይስተካከላሉ፣ የራሳቸውን የውስጥ አሰራር እንትን ያስተካክሉና ገለልተኛ ሆነው ይሰራሉ የሚል እምነት ነው የነበረን። አሁን ገለልተኛ የሚባል አስተሳሰብም አሰራርም እያየንባቸው አይደለም። ምናልባት ውስጣቸው በፖለቲካ አስተሳሰብ የታመቀ ከሆነ ኤዲቶሪያል የሚባለው ክፍል በምንም መንገድ ቢሆን ማስተላለፍ የማይፈልጋቸውን ነገሮች ዘግቶ እንደሚይዝ እያየን ነው ያለ ነው። ከዚህ አኳያ ወሬዎችን በየአካባቢው ለመውሰድ የሚደረጉ ጥረቶች ሊኖሩ ይችላሉ። እዛም እዛም መረጃ ለመሰብሰብ የሚደረግ ጥረት ሊኖር ይችላል። ይሄ ምን ያህል በገለልተኝነት ያ መረጃ ይደርሳል ወይ የሚለው ነገር ትልቅ ጥያቄ አለን። ይሄ መስተካከል ያለበት ነገር ነው ብዬ አስባለሁ። በተለይ ይሄ ምርጫውን ተከትሎ በእኛ በኩል እነኚህ የመንግስት ሚዲያዎች ምንም ገደብ ሳይደረግባቸው፣ ምንም ማዕቀብ ሳይደረግባቸው፣ ምንም የሴንሰርሺፕ አይነት ስራዎች ሳይደረግባቸው የፖለቲካ ድርጅቶችን አጠቃላይ ፍላጎትና ምኞት ለኢትዮጵያ ህዝብ አድርሰው የሚፈልገውን እንዲመርጥ
ግፊት ማድረግ መቻል አለባቸው፣ መንገር መቻል አለባቸው። ሚዲያ በጣም በጥንቃቄ ሆኖ የግጭት አፈታት መርሁንንም ተከትሎ ነው መሄድ ያለበት ብዬ አስባለሁ። የራሱ የሆነ ስነ ምግባር አለው። ያንን የስነ ምግባር ህግ ተከትሎ መሄድ መቻል አለበት። የራሱ የሆነ የአሰራር አዋጅ አለው፣ መመሪያ አለው። ያንን ተከትለውም ቢሄዱ ህብረተሰቡ ተጠቃሚ ይሆናል። ስለዚህ የኛ አይደለም የኛ እንትን እኮ አይደለም ተብሎ ሊፈረጅ የሚችል አይነት ሚዲያ መስማት አንፈልግም። በእኛ በኩል ያ እንዳይሆን ጥንቃቄ ያለበት አሰራር መሰራት እንዲችል ሁሉንም የፖለቲካ ድርጅቶች እያሳተፈና አጠቃላይ የዚህ የብሮድካስት ቦርድ በአጠቃላይ አሰራሩ እንደገና መፈተሽ እንዳለበት በእኛ በኩል እናምናለን። ማህበራዊ መገናኛ ብዙሀን ላይ የሚሰሩ ዩቲዩብ ላይ የሚሰሩ አጠቃላይ ባለሙያዎች በጣም ከስነ ምግባር እየወጡ እያየናቸው ነው። ይሄ መሆን የለበትም። በአንደኛው ትርፍ ሌላኛው ኪሳራ ውስጥ መግባት የለበትም። በአንደኛው መጠላት ሌላኛው መወደ ተወዳጅ መሆን የለበትም። እና እንዲህ አይነት አሰራሮች በአጠቃላይ በሚዲያው ዘርፍ ላይ መቅረት መቻል አለባቸው፣ መቀረፍ መቻል አለባቸው። ምክንያቱም የኢትዮጵያ ሕዝብ አሁን መለየት የሚችል አቅም ያለው ማህበረሰብ ነው። ከምርጫ ሂደት ጋር በተያያዘ ትልቁ ቀዳሚ ባለድርሻ የሚባለው የኢትዮጵያ ብሔራዊ ምርጫ ቦርድ ነው። በተለያዩ ምክንያቶች ስታነሱት ነበር እና የብሔራዊ ምርጫ ቦርዱ በሂደት የሚከናወነውን ምርጫ የመጣውን ውጤት በፍጹም ገለልተኝነት በሆነ መልኩ ከማስፈጸም አንጻር ምን ይጠበቅበታል የሚለውን ነገር እናንሳ። ሚዲያው ላይ ትንሽ ልበል። ምክንያቱም እስከዛሬ ኢትዮጵያ ካስተናገደቻቸው ችግሮች ውስጥ ትልቁ የሚነሳው ሚዲያው ነው። ሚዲያው እንደምታውቁት ሁላችሁም የአንድን ሀገር ችግር ሊፈታ የሚችል አቅም ያለው ለህዝቡም ደግሞ በአግባቡ ካደረሰ ጥሩ ወደፊት ሊያስኬድ የሚችል አስተሳሰብ ያለበት ነው። በተለይ የመንግስት ሚዲያው በዚች ሀገር ውስጥ የተፈጸሙ ችግሮችን በአጠቃላይ የመንግስት ሚዲያ ማለት በመንግስት ሚዲያ ውስጥ የሚሰሩ ጋዜጠኞች የባለስልጣን ይመስላቸዋል። የባለስልጣን የመንግስት ሚዲያ ማለት የህዝብ ነው። በህዝብ ሀብት ነው የሚተዳደረው። በህዝብ መዋጮ ነው ይሄ ስራውን የገባውና ከዚህ አውድ ከዚህ መንፈስ ውጪ በማውጣት የመንግስት ብቻ በማድረግ ያልሆነውን ሆነ፣ ያልተሰራውን ተሰራ፣ የሌለ ዲሞክራሲ የሌለ የፍትህ ስርዓት ኢትዮጵያ ውስጥ እንደሰፈነ ተደርጎ ሀገራችን ያለፈችበትን የችግርና የመከራ የፍትህ እጦት ያስተናገርንበት አንዱ የመንግስት ሚዲያ በአግባቡ ባለመስራቱ ነው። በውሸት ላይ እየተመሰረተ በሐሰት ላይ እየተመሰረተ አድሎኝነቱ ከምንም በላይ የበዛ ለዚህ ለማህበራዊ ሚዲያውም ደግሞ ትልቅ በር የከፈተ የመንግስት ሚዲያው ነው። አሁን ዛሬ ማህበራዊ ሚዲያው ለምን ይዋሻል፣ ለምን ሐሰት ይናገራል ይላል። የመንግስት ሚዲያው ውሸት አይደለም የሚናገረው፣ ሐሰት አይደለም የሚያቀርበው። መቼ ነው ለህዝብ እውነተኛ የሆነ መረጃ ሰጥቶ የሚያውቀው? ህዝብ በአደባባይ ሲፈናቀል ሲገደል የመንግስት ሚዲያ አንድ ቀን ተንፍሶ ያውቃል? ስለዚህ ለምን ዩቱብና እንቱን ላይ ለምን እንሄዳለን? ዩቱቦቹ እኮ የማህበራዊ ሚዲያዎቹ የተቀዱት ከዚህ የመንግስት ሚዲያ ውስጥ ነው የተቀዱት። ይሄ በአግባቡ ታው ስላልተባለ በህግና በስርዓት ስራ የሚለው አካል ስለሌለ በማህበራዊ ድረገጹ የተሰለፉ ሰዎች ደግሞ ይሄ ውሸት እዚህ ሀገር ምንም እንደማያስጠይቅ ምንም ነገር ማድረግ እንደማይቻል ስላወቁ በዚያው መስመር ሄዱበት። ስለዚህ በመንግስት የተያዘው በህግ የተቋቋመው በአግባቡ ስራውን ቢሰራ በህግ ቢጠየቅና የህዝብና የህዝብ አይንና ጆሮ ነው ተብሎ በስሙ ልክ እንደሆነ ቢሰራ ውሸት ለምን ያወራል? ሌላው በአግባቡ እነዚህ ሰርተውታል ማለት ነው። እውነት አቅርበዋል ለህዝብ ማለት ነው። ከዚያ በኋላ ሲዋሽ እውነት ይሄ ነው፣ ህዝቡ ጋር ይታያል፣ ሀገሪቱ ላይ እውነቱ ይታያል። ከዚያ በኋላ እነዚያ ሰዎች እኮ ቢያንስ በራሳቸው በህሌናቸው ሊያፍሩ ይችላሉ። አሁን የመንግስት ሚዲያ ሁሉን ነገር በመደበቁ ለሌሎች በር ከፈተና አሁን ሚዲያው ውጥንቅጡ የወጣ የአሰራር ሂደት ውስጥ ገባ ማለት ነው። ስለዚህ በእውነት ላይ መስራት ተገቢ ነው። ሌላው አነሳለኝ የምርጫ ጉዳይ ቦርድን ጉዳይ ስናነሳ እንግዲህ የምርጫ ሂደት የሚከናወነው ምርጫ ቦርድ ላይ አይደለም፣ ምርጫ ቦርድ ኃላፊዎች ላይ አይደለም፣ ምርጫ ጣቢያ ላይ ነው የሚነሳው። ከምርጫ ጣቢያ ነው የሚነሳው። ምርጫ ጣቢያ አለ፣ የምርጫ ክልል አለ። የምርጫ ጣቢያው ላይ የተቀመጡት ሰዎች በትክክል ምርጫ ማድረግና ማስደረግ ካልቻሉ እነሱ የፈረሙት ወይም ደግሞ ያስተላለፉት የሐሰት ሪፖርት የት ይመጣል? ምርጫ ቦርዱ ጋር ነው የሚመጣው። ምርጫ ቦርዱ እነዚያን ሁሉ ሰብስቦ ነው ውሳኔ የሚያሳልፈው። ለዚህ ነው ምርጫ ቦርዱ ላይ የተቀመጡት ብቻ ሳይሆን በየምርጫ ጣቢያው ላይ የሚቀመጡት የምርጫ አስፈጻሚዎች ገለልተኝነታቸው እውን የሆነ የተረጋገጠ ሲሆን
እነዚያ በንጽህና የሰሩት ስራ ቦርዱ ላይ ለውሳኔ ሲቀርብ ሀገርና ህዝብን ወደፊት የሚያሻግር አሸናፊና ተሸናፊን የሚለይ ጭቅጭቅን የሚያስወግድ ሆኖ ሊስተናገድ ይችላል፣ ሊቀርብ ይችላል። ያ ካልሆነ ግን የምርጫ ቦርድ ኃላፊ እዚያ ኮሮጆ እያስገለበጠ እንዳልኩ የተፎካካሪ የፖለቲካ ድርጅት ታዛቢዎች ቦታው እንዳይደርሱ ወይም ደግሞ ቦታው ከመድረሳቸው በፊት የምርጫ ኮሮጆ እየተከፈተ በየመንገዱ የጸጥታ ኃይል የምርጫ ኮሮጆን እየነጠቀ ያስቀረበት ጊዜ ያንን ሲመለከት የምርጫ ቦርድ በየቦታው የተቀመጠው የምርጫ ቦርድ አስከባሪ ወይም ደግሞ ኃላፊ አላየሁም አልሰማሁም ብሎ ባለበት ጊዜ ምርጫ ምን እንደሆነ አየን። ሀገራችን ምን አስተናገደች? ህዝቡ ምን ተጠቀመ? እንዴት ወደ ኋላ ተመልሰን እዚህ እንደዚህ አይነት ነገር ውስጥ ገባን የሚለው አስተሳሰብ አንዱ መነሻው ነው። ከዚያ በኋላ የምርጫ ቦርድ ኃላፊማ ተሰብስቦ ቁጭ ብሎ የመጣለትን እንትን ይዞ ከየምርጫ ክልሉ የመጣለትን ሪፖርት ይዞ እኮ መወሰን ምንም ችግር የለውም። ምርጫ ቦርዱ ማረጋገጥ ያለበት ምርጫ ጣቢያ ላይ ያለው የኔ ኃላፊ ማን ነው፣ በትክክል ያንን ሊያስፈጽም ይችላል ወይ፣ ከፖለቲካ አስተሳሰብ ከፖለቲካ ፓርቲ ውጪ ነው ወይ ያ ሰውዬ፣ ህዝቡ ያምንበታል ወይ፣ ምንም ጥያቄ አልተነሳበትም ወይ የሚለውን መያዝ መቻል አለበት። እሱ ነው ሰላማዊነቱን ሊያረጋግጥ የሚችለው። ይህ ምርጫ ሲባል ዝም ብሎ የምርጫ ዕለት ብቻ ኮረጆ መክተትም አይደለም። ከኮረጆ ከመክተት በፊት አሁን ለምሳሌ በየቦታው የሚደረጉ ምርጫ ጣቢያዎችን እየዘጉ መጥፋት ገና ካሁኑ አሁን ጅማ ላይ እየገጠመን ይሄ ነው። ምርጫ ቦርድ ጽህፈት ቤቱ የት እንዳለ አታውቅም። ኦፋ ላይ ደቡብ የገጠመን ይሄ ነው። ምርጫ ጽህፈት ቤቱ የት እንዳለ አታውቅም። ነግረናል። ይሄንን የምርጫ ቀኑ ትንሽ ቀን የቀረው መቼ ነው የሚመዘገቡት? በኋላ የምናቀርበው አቤቱታ ይታያል ወይ? እነዚያ ምርጫ ቦርድ አስፈጻሚዎች በዕለት ሁለት የምርጫ የቅስቀሳ ጊዜ ሰሌዳው ከተነገረ ቀን ጀምሮ ቦታው ላይ ለምን አልተቀመጡም? ለምን አልተከፈተም? ስለዚህ እነዚህ ሁሉ ናቸው ምርጫ ቦርድን ትክክለኛ፣ ገለልተኛ፣ እውነተኛ ለውሳኔ አሰጣጡና ደግሞ በኋላ ውጤቱን ለመቀበልና ላለመቀበል ወሳኝ ነገር የሚሆነው ይሄ ነው። ይህን ሳይስተካከል አሁን ብዙ ጭቅጭቅ እናንተን እየተነሳ ከወዲሁ ሲሆን ምርጫ ቦርድን ውጤት አንቀበልም የሚባልበት ጊዜ የሚፈጠረው ከዚህ ነው። ለምን እነዚህ አቤቱታዎች ተደምረው የምርጫ ውጤቱ ላይ ይመጣሉ። ከዚያ በኋላ ለሚከሰተው ነገር ምንድን ነው የሚሆነው? ምርጫ ቦርድ ዝም ብሎ ከላይ አሸንፏለሁ ብሎ አዋጅ ማወጅ አይደለም። ከምርጫ በፊት ያሉት ነገሮች፣ በምርጫ ዕለት የተፈጸሙት፣ ከምርጫ በኋላ ሊሆን የሚችሉትን ነገሮች በሙሉ ጥርት አድርጎ ሲያቀርብ እኛን ያሳምነናል፣ ህዝቡ ያምናል። ከዚያ በኋላ ጭቅጭቅ የለም። መልካም። አቶ ጣይር ወደ እርስዎ ነው የምመጣና እንግዲህ ከተጠያቂነት ጋር በተያያዘ ይሄ ሀገራዊ ምርጫ አላስፈላጊ መስዋዕትነቶች የማይከፈሉበት የማይሞቱበት እንዲሆን እንፈልጋለን የብዙዎች ሀሳብ ነው እና በዚህ ሂደት ውስጥ ምርጫውን ሊረብሹ የሚችሉ ሁከት ሊቀሰቅሱ የሚችሉ ከተፎካካሪ ፓርቲዎችም ከመንግስትም በኩል በታችኛው መዋቅርም ያሉ ወገኖች በኩል ተጠያቂነትን ከማጠንከር አንጻር ምን ይጠበቃል የሚሉ ነገሮችን እናንሳል። ጠንከር ያለ ተጠያቂነትን ከመፍጠር አንጻር እዚህ ሀገር ላይ በጣም ትልቁ ያስቸገረው ነገር ተጠያቂነት ያለመኖር ነው። ለምሳሌ ትልልቅ የሀገሪቱ የሴኩሪቲ ጉዳዮች ናቸው ተብለው በመንግስት ወቅታዊ ችግሩን ከመፍታት አንጻር ብቻ አተኩረን የቲፒኤልኤፉን ኃይል ተያያዥ ስለሆነ የማነሳው ህልውን ነው እንዲያበቃ ኢትዮጵያ ሰላም እንድትሆን የመስራት እንትን ውስጥ ገባን እንጂ ሁላችንም ሰሜን እዝን የሚያህል ትልቅ የሀገሪቱ ጦር ተመትቶ ሀገሪቱ ውስጥ ያለው የብሔራዊ መረጃና ደህንነት፣ የመከላከያ ሰራዊት የመረጃ መምሪያ ምንም ተጠያቂ የሆነ አካል የለም። ያኛው ቡድን መከላከል ላይ ተገብቷል። ፕራዮሪቲስ ሊኖሩ ይችላሉ ሀገር በመምራት ሂደት ላይ ግን ምን ያሳያል ካልከኝ፣ ሀገሪቱ ውስጥ ምንም ተጠያቂነት የሚባል ነገር የለም፣ ጠፍቷል። በርካታ የጸጥታ ችግሮች እየተከሰቱ ነው። በቤኒሻንጉል ጉምዝ በርካቶች ሲሞቱ መተከል ላይ የቤኒሻንጉል ጉምዝ የብልጽግና ፓርቲ ቻፕተር በጣም ሲያስተባብል ከአማራ ብልጽግና ጋር የደብዳቤ የሆነ ሲወራወር ምናምን ቆይቶ ፋይናል የምርጫ ቅስቀሳው ሲጀምር ይቅርታ ጠይቃለሁ አለ። መንገድ ላይ እንደ መገፋፋት ማለት ነው። በርካቶች ተሰደው ስቲል ነው የተፈናቀሉ ሰዎች እስካሁን አልተነሱም። ቻግኒ ላይ ያሉት በመቶ ሺዎች የሚቆጠሩ ረሃብ አለ፣ በሚዲያ እየታየ ያለው ማለት ነው። ከዚህ ሀገር በጣም የሳሳው ያለቀለት ጉዳይ ቢኖር ተጠያቂነት ነው። ሚዲያው ላይ ቅድም ሲነሳ የነበረው በቃ የአንዲት ሀገር
እኔ እንደ ባለሙያም ልናገር ካልኩኝ አንድ ሀገር ሚዲያ ሊያድግ የሚችለው ከዲሞክራሲ ግንባታው ጋር አብሮ ሊሄድ የሚችል ነው። መገናኛ ብዙሃን ሊያድጉ የሚችሉት ልክ የዲሞክራሲ ስርዓት ግንባታው እድገት ጋር ተያይዞ የሚታዩ ናቸው። ብቻውን ሊያድግ አይችልም ሚዲያ። ከኢንላይትመንት ጋር ተያይዞ የመጣ ሳይንስም ስለሆነ ስለዚህ የዲሞክራሲ ግንባታው ሲያድግ ነው። የፓርቲ ፖሊት ቢሮዎች በየሚዲያው ኃላፊ እንዲሆኑ የሾሟቸውን ሰዎች ሲጀመር በፓርቲ ጽህፈት ቤት ስለሆነ እነዚህ ሰዎች የሚሾሙት ማለት ነው። ምርጫ በደረሰ ቁጥር አይደለም ከምርጫ በፊት ሁሉ እነሱ ከሚፈልጉት ትእዛዝ ውጭ ሚዲያ ላይ ምንም ነገር እንዳይተላለፍ የማድረግ ዝንባሌ ስላላቸው አሰራሩ ነው ማለት ነው። ስለዚህ ዲሞክራሲው ሲዳብር ፓርቲዎችና መንግስት መለያየት ሲችሉ ሚዲያዎችም ነጻነታቸውን የተሻለ አግኝተው ይሰራሉ። በቃ የተያዘው ነገር ቅድም ወንድሞች የገለጹት ነው። በዚህ አጋጣሚ የአማራ ብዙሃን መገናኛ ድርጅት ማመስገን እፈልጋለሁ። የሚቀሩት ነገሮች አሉ፣ ለማዘናጋት አይደለም። በቂ የሆነ ሽፋን ያላገኘንባቸው ኢንሲደንቶች፣ ኢቨንቶች ይኖራሉ። ግን አቶ ማምሸት እንዳሉ ቅድም ጠርተናቸው በስነ ስርዓቱ ዘገባ እንዲሰሩልን ጠርተናቸው በትክክል የማያስተናግዱን ምናልባት ደግሞ በማህበራዊ ሚዲያ ፍሬሚንጉን አንሻፈው ብቻ የሆነ ሽፋን ከሰጡ በኋላ ድምጻቸውን ቢጠፉ በርካታ ሚዲያዎች አሉ። ብቻውን የመገናኛ ብዙሀን ችግር ራሱን የቻለ ነው። ምርጫው ሲገባን በሰፊው እናገርበታለን። ግን ከተጠያቂነት አንጻር እዚህ ሀገር ላይ በጣም ተጠያቂነት ሳስቷል። ይህ ምርጫ በምርጫ ቦርድ ድክመት ምክንያት መበላሸት የለበትም። ይህ ምርጫ በፍርድ ቤቶች እንዝላልነት መበላሸት የለበትም። ይህ ምርጫ በፖሊስ ገለልተኝነት ምክንያት መበላሸት የለበትም። ሰው እነዚህ ሁሉ አካላት ግን ደግሞ በራሳቸው ተጠያቂነትን ማስፈን ያለባቸው ተቋማት ናቸው። እንግዲህ እኛ ፓርቲዎቹ ሕግ አላከብር ስንል፣ የሰፈር ሚሊሻው በዲሞክራሲያዊ መብታችን ሊገድብ ሲሞክር፣ መንግስት ያለውን ስቴት ማሽነሪ ተጠቅሞ ላፈና ሲንቀሳቀስ፣ እነዚህ ገለልተኛ ተቋማት በትክክል ስራቸውን መስራት ካልቻሉ ተጠያቂነት ስለሚባለው ኮንሴፕት ራሱ አሁን ላይ ማውራታችን ምክንያቱም ተጠያቂነት ሊያሰፍን የሚችለው እነዚህ ተቋማት ናቸው ተገቢ ላይሆን ይችላልና፣ የተቋማት ገለልተኝነት ወሳኝነት አለው። ተልእኳቸውን በትክክል ማክበር እና ማስታወስ ይገባቸዋል። ማንኛውም ኢትዮጵያዊም ይህን ፕሮግራም አሁን እንደ የሚከታተል ሚዲያዎች ላይም ራሱ ያለ እኔ ሁሉም ፖሊስ ተመሳሳይ ፖሊስ ነው ብዬ አላስብም። የወታደርነት ባህሪ በራሱ ኢንስትራክቲቭ ስለሆነ ይህን ስራ ይህን አትስራ የሚለው ነገር በራሱ ስለሚለያያቸው እንጂ የሀገር ፍቅር ስሜታቸውን ሊገልጹለት የሚገባቸው ሙያቸውን በአግባቡ ማከናወን ሲችሉ ነው። ተጠያቂነት ከፓርቲያችን ላይ መነሳት አለበት። ፓርቲው በራሱ እንደ ፓርቲ ከመጠየቁ በፊት ያሉትን አባላትና አመራሮችን በራሱ በህግ መዳኘት መቻል አለበት። ይህንም ማድረግ ከተቻለ ወደ ውጭ ያለውን ነገር በቀላሉ መከላከል ይቻላል። ራሱ ፓርቲው ህግ ያከብራል። በዋናነት ምንድን ነው የኢትዮጵያ ህዝብ ይታዘባል፣ ያውቃል። ብዙ ነገሮችን እኛ ፓርቲዎች እናውቅልሃለን ብለን ብዙ እንኳን ብንነግረው የሚበጀው ነገር የትኛው እንደሚሻል ስለሚያውቅ ቢንግ ህግ ባለማክበር ህግ በመጣስ የተነሳን ፓርቲ ሀገር ይመራልኛል ብሎ በኃላፊነት ሊሰጥ ድምፁን ሊሰጥ ስለማይችል ፓርቲዎቹ ለራሳችን ስንል ነው መጀመሪያ ህግ በማክበርና በማስከበር ሂደት ላይ ራሳችን አጥርተን መግባት ያለብን። ከመጀመሪያው ህግ የማክበር ጉዳይ ላይ ሌሎችን መብታቸውን ያለመጋፋት፣ ስማቸውን ያለማጠልሸት አዝማሚያ ላይ ስም በማጠልሸት ሂደት ልታሳምን የምትችለው ውስን ሰው ነው። ሰፊው የኢትዮጵያ ህዝብ ግን ይታዘባል ማለት ነው። ህግ ባለማክበርህ ተጠያቂነቱ ብቻ ሳይሆን ካርድህንም እያጣህ ነው። በዚህ ስሌት ከተሄደ ተጠያቂነትን አስፍኖ ሰላማዊ የሆነ የምርጫ እንቅስቃሴ ማድረግ ብዛም አይከብድም የሚል እምነት አለን። አቶ ጣሂር መሐመድ የአማራ ብሔራዊ ንቅናቄ አብን የህዝብ ግንኙነት ኃላፊ፣ ዶክተር ጫኔ ከበደ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ምክትል ሊቀመንበር፣ አቶ ማሙሸት አማረ የመኢአድ የመላው ኢትዮጵያ አንድነት ድርጅት ሊቀመንበር ስቱዲዮችን ተገኝታችሁ ላነሳናችሁ ሀሳቦች የእናንተን ሀሳብ ስላጋራችሁን ማብራሪያዎችን ስለሰጣችሁን እናመሰግናለን በተመልካቾቻችን ስም። የተወደዳችሁ ተመልካቾቻችን፣ ከአማራ ቴሌቪዥን ዝግጅቱን ወደ እናንተ ስናደርስ ቆይተናል። ለነበራችሁ አብሮነት እናመሰግናለን። ዘመኑ ታደለ ነበሩ። የአማራ ቴሌቪዥን ሌሎች ዝግጅቶች ይቀጥላሉ። ጤና ይስጥልን።